ਬੱਚੇ ਹਾਂਜੀ ਆ ਰਿਹਾ ਜ਼ਾਰੀ ਕਲ ਸਿੰਘ ਜ਼ਾਰੀ ਕਲ ਸਿੰਘ ਸਾਬਾਤ ਬਹਾਮਗੇ ਦਸੰਬਰ ਕੋਲ ਕਿਦੀ ਦੋ ਬਜੇ ਦਾ ਸਮਾਂ ਆ ਗਿਆ ਸੱਚ ਮੇ ਕੁਛ ਲੱਗ ਯੇ ਲੱਭ ਨੇ ਬੁਲਾ ਬਰਕਤ ਫਤਨ آمين يسوس كيتان يسوس كيتانو اني يمطاوت ككبره منغست نو كبره منغست زنبابا كمتبال من كتما نو سميم كاسا دمس يبالالو ኢየሱስ ጌታ ነው እና ከሞተር ላይ ወድቄ ሞተር ሳይክል ላይ ወድቄ ግሬውን ወለም ብሎኝ በጣም መርገጥም መቆምም አልችልም ነበር አምሌ 4 ነው ወደኩት አምሌ 4 2009 ዓመተ ምህረት ነው 2009 ነው ወደኩት 2008 ነው ወደኩት ከዛ ጀምሮ በጣም ወዲና ወደ መሄድ አልችልም መንቀሳቀስም በጣም ያቀተኝ ነበር እና አሁን እስቲ እንን ቲቪ አው ነበርና ወደዛ ልሄድ ብዬ ከዛ መጣሁኝ በሰባት ጥር ሰባት እዚህ መጣሁኝ ጥር ሰባት መጥቼ የእግዚአብሔር ሰው መጥቶት ጠየቀኝ ጠየቀኝና ምንድነው እንኳን አለኝ ወድቄ ነው አልኩት መቼ ነው ወደቀው አለኝ ሐምሌ 4 ነው አልኩት ዛሬ ቀን ስንት ነው አለኝ ዛሬ 7 ነው አልኩኝ በ7 ተፈውሳል ሂድ አለኝ አሁን ከዘራውን ጣል አለኝ ከዘራውን ጣልኩኝ መራመድ ወዲና ወዳ መሄድ ጀመርኩኝ ከዛ በቃ ፊት መቆም አልቻልኩም ነበር እግዚአብሔርን ያመሰገንኩ ወዲና ወደ መመላለስ ጀመርኩኝ ከዛ ወዲ በቃ ሰላም ነኝ ፊት እንቅልፍ ማይሰጠኝም ይቁረጥመኝ ነበር እግሬን መገላስ ይገላበጥ ይቁረጥመኝ ነበር ያ ቁርጥማት የለም አሁን በሰላም ተኝቼ በሰላም እነሳለሁ ይሄው ዛሬም በእግሬ ነው እዚህ ድረስ የመጣሁት ድኛለሁ እግዚአብሔር የተመሰገነ ይሁን እና የእግዚአብሔርን ሰው ነብይ ኤርሚያስን እግዚአብሔር ይባርከው እግዚአብሔር ከዚህ የበለጠ ደግሞ ጸጋ አብስቶ ይስጠው ቤተሰቡ ኑሮ ሁሉ የተባረከ ይሁን እያልኩ ጌታን አመሰግናለሁ ለመፈወሴ ምስክርነት ላደርግ ነው የመጣሁት አሁን ይሄንን ከዘራይን ይዤም ሄደው ፊት በሱ ነበር የሚሄደው አሁን ከዘራም አልይዝም በሰላም እየተራመርኩ ወጣለሁ እና ለዚህም ደግሞ ለብዙ ለቤተሰቦቼ መፈወሴን አውጃለሁ ገና ወደ ቤተም ሳልደርስ ላሉት እዛ ላሉት ወገኖች ሁሉ ተፈውሻለሁ ጌታ ፈውሶኛል ብዬ ምስክርነቴን ሰጥቻለሁ ደግሞ አሁን እንደዚህ የምሰቃዩና በብዙ ስቃይ ውስጥ ያሉ ሰዎች አሉ ለነሱም መሰክራለሁ እንዲህ ያለ ጌታ የሚፈውሳልና ገንዘብ አይከፈልም ምንም የሚከፈል ነገር የለም ሄዳችሁ ጌታን በእምነት መቀበልና በእምነት ተፈሳችሁ ተቀበሉ ብዬ ምስክርነት ቃልን ሰጣለሁ።